አስቸኳይ ጊዜ አዋጁ ታወጀበት ዋነኛው ምክንያት ምንድነው? ይሄን ዓለምን ያስጨነቀ የኮሮና ቫይረስ ወይም ኮቪድ-19ን ለመከላከል ህገ መንግስቱ በሚፈቅደው መሰረት አስቸጋሪ ሆነ ወረርሽኝ በሚከሰትበት ጊዜና የጸጥታ ችግር ያጋጠመበት ጊዜ በአስቸኳይ ጊዜ አዋጅ መታወጅ ይችላል በሚለው መሰረት ነው የታወጀው። ይሄ በሽታ ደግሞ እንደሚታወቀው ዓለምን ያስጨነቀ ነው። የኛንም ሀገር ጨምሮ አጠቃላይ ህዝቡን ያስጨነቀ በምድር ላይ ህዝብ ሊጨርስ የመጣ በሽታ ስለሆነ በዚህ ላይ አስቸኳይ ጊዜ አዋጅ ወጣል። እንደኛ ወረዳ አስቸኳይ ጊዜ አዋጅን በማስገንዘብ ረገድ የኮማንድ ፖስት ተቋቁሟል። ይሄ ኮማንድ ፖስት አጠቃላይ የወረደው አመራር በሁሉም ቀበሌዎች እየወረደ አመራሩን በሚያገኝበት በስልክም በመቀስቀሻ ብሮሸር በስቲከሮችን በመለጠፍ በሁሉም ቀበሌዎች ለህብረተሰቡ ማስገንዘብ ተችሏል። በዚህም ላይ አሁን ከትራንስፖርት አኳያ እያስቸገረን ያለ ነገር አለ። እኛም አስቸኳይ ጊዜ አዋጁን ፈጥነን ተግባራዊ ከማድረግ አኳያ ትንሽ ወደ ኋላ ያልንበት ሂደት ነው ያለው። አሁን ግን ሰሞኑን የኮማንድ ፖስት ተሰብስበን ወጥ የሆነ ውሳኔ ማሳርፈና ይሄም ውሳኔ ምንድነው? 24 የመጫን የህዝብ ቅጥቅጦች የመጫን አቅማቸው 12 ነው እንዲጭኑ የተወሰነው። ከዚህ በላይ አንድና ሁለት ሰው ጨምሮ ማለት 15 ሰው ጭኖ ከተገኙ 2500 ብር ተቀጣው ወዲያውኑ እንዲሄዱ የማረግ ስራ እየሰራን ያለነ። ከዚህ ውጪ የሆነ ከዚህ በላይ የጫነ ሰው ካገኘነ ግን 2500 ብር ተቀጣው 5 ቀን ታርጋው ተፈቶ እንዲቆ ያደረግን ያለንበት ሂደት ነው ያለ። ይሄንንም ተሽከርካሪ 15 ሰው ሶርዶ ሲሄድ አግኝተናል። እሱን አንደኛ ተሳፋሪ በአንገላታበት 500 ብር ተጨማሪ 2500 ብር በድምሩ 3000 ብር ቀጠን 5 ቀን አቁመን የለቀቅንበት ሂደት ነው ያለው። የህዝብ ተሽከርካሪዎች ላይ 2500 ብር የተቀጡ ተሽከርካሪዎች 7 ተሽከርካሪ ቀጠናል። ከአንድ እስከ 3 ማለት 15 ሰው ጭኖ ያገኘናቸው ማለት ነው። 12 ነው መጫን የተፈቀደላቸው 15 ጭነዋል 2500 ብር ቀጠናቸዋል። ሌሎች ሞተሮች አሉ። አሁን ሁለት ሞተሮች 55000 ብር የቀጠንበት ሂደት አለ። 3 ቡድን አቋቁመን እሱን ከመንገድ ትራንስፖርት ጋር ተደራጅተን አሁን በሰፊው እየተንቀሳቀስንበት ያለን ሂደት ነው ያለው። ማህበረሰቡም እኔ በዚሁ አጋጣሚ ተማት የምፈልገው ለኛ ግዝ የሆነ ጥቆማ መስጠት መቻል አለበት። ለአሽከርካሪዎች ምናልባት በዚህ ክፉ ቀን ላይ በዚህ ክፉ ዘመን ላይ 5 እና 10 ብር እናገኛለን ብለው ማህበረሰቡን እንዲነካካ ማድረግ እጅግ ታሪካዊ የሆነ ስህተት መሆኑን ማወቅ እንዳለባቸው ይሄን ግንዛቤ መውሰድ መቻል አለባቸው ነው። ይሄን ክፉ ቀን ማለፍ ካልቻልን ይሄን ገንዘብ ብንሰበስበው የብቻችን ምንም ሊያደርግልን እንደማይችል ይሄንን አውቀው መጣው ኑረሽን ደግሞ የጋራ አስበን የጋራ መከላከል እንዳለብን አሽከርካሪዎች ቢገነዘቡ ሌላው ማህበረሰቡ ትርፍ አንጫንም ብሎ መሞገት መቻል አለበት። የተሽከርካሪ ችግር ካጋጠመውም ሌላ ተሽከርካሪ እንዲመደብላቸው እናደርጋለን። በአገር አቀፍ ደረጃ የኮሮና ቫይረስ ምክንያት ማድረግ ያስቸኳይ ጊዜ አዋጅ ወጥቶ እየተተገበረ የሚገኝ መሆኑ ይታወቃል። ይህንን በማስተግበር በኩል በተለይ በትራንስፖርቱ ዘርፍ በሽታውን ለመከላከል ሲባል ተሽከርካሪዎች ከመጫን አቅማቸው 50% ሰው ቀንሰው እንዲጭኑና በጥፍ እንዲከፍሉ በተደነገገው ድንጋጌ መሰረት ያለ ማስፈጸም እንቅስቃሴ ላይ እንገኛለን። በዚህ እንቅስቃሴ ላይ በተለይ አሽከርካሪዎች ህግ አክብረው ከመንቀሳቀስ አኳያ ብዙ ጊዜ የሚስተዋለው ከታሪፍ በላይ ማስከፈል፣ ከተፈቀደላቸው ጭነት ውጭ እየጨመሩ እየጫኑ በጣም በአስቸጋሪ ሁኔታ ህብረተሰቡን እያስቸገሩ የሚገኙ ብዙ አሽከርካሪዎች አሉ። ተቆጣጣሪ በቦታው ላይ ካለ ህጉን ያከብሩበት፣ ተቆጣጣሪ ቦታው ላይ ከሌለ ደግሞ እንደፈለጋቸው የሚጭኑበትና ህግን የሚጥሱበት ለህብረተሰቡ ጤንነት የማይጨነቁበት ሁኔታ በሰፊው የሚስተዋልበት ሁኔታ ነው ያለው። በተቻለ መጠን ያለን የሰው ኃይል እየተጠቀም ከመንገድ ትራንስፖርት ጋር በጋራ በተቀናጅተን የቁጥጥር ስራውን በተሻለ መንገድ እየተቆጣጠር እንገኛለን። በተለይ ይህን አዋጅ ከመተግበር አኳያ ትርፍ ሆኖ መጫን ህብረተሰቡ ላይ በጣም ሰፊ የሆነ መሰረታዊ ችግር ነው ያለው። ምንም አይመጣም ችግር የለም ብሎ በቸልተኝነት የሚታዩ ነገሮች አሉ። በተለይም የትራፊክ ተቆጣጣሪ ወይም መንገድ ትራንስፖርት አካል ባለበት አካባቢ ላይ በእግራቸው ወርደው ካለፉ በኋላ አብረው ተጭነው የሚሄዱበት እድል አለ። በእርግጥ ከታሪፍ በላይም እየተቀበሉ ያሉበት ሁኔታዎች አሉ። ተሽከርካሪዎች ከአስር በላይ ተሽከርካሪዎች ላይ እርምጃ ወስደናል። በከታሪፍ ብቻ በያገኘ ነው መስመር ላይ ትምህርት ከመስጠት የቦዘነው የለም። ግን ህብረተሰቡ አሁንም ቢሆን አልተለወጠም። አሽከርካሪዎች ላይ ግን አስተማሪ እርምጃ እየወሰድን እንገኛለን እንጂ ህብረተሰቡ ችግር አለበት። መንገድ ላይ እየወረደ በእግሩ እየተጓዘ ተሽከርካሪው አሽከርካሪው እንዳይቀጣ የማድረግ ሹፌሮች እንዳይቀጡ የማድረግ የመተባበር
ለአዋጅ መፈጸም በጣም እንቅፋት እየሆነብን ያለ ብዙ የህብረተሰብ ክፍል አለ አሁን በጣም ይስተዋል እንግዲህ ይሄን አዋጅ ለማስፈጸም በተለይ የጸጥታ መዋቅሩ ዘርፍ ከመንገድ ትራፊክ አቋያም ቢሆን የትራፊክ ስራ በጣም ሰፊ ሁኔታዎችን ያከናወነ የሚገኝ ከመሆኑ አቋያ ይሄን ተግባር ለማስፈጸም ለተቀን መስራት የሚጠይቅ ተግባር ነው አሰልችም ነው አድካሚም ነው ይሄን ለመስራት ደግሞ አብረው የሚቀናጁ አካሎችን አብረን ያቀናጀን እየሰራን እንገኛለን ይሄን ውጤት ለማምጣት ደግሞ በተለይ አሽከርካሪዎች ላይ በጣም ሰፊ የሆነ ስግብግብነት ስላለ አዋጅን ከመተግበር ይልቅ የለት የሚያገኙትን ገንዘብ መሰብሰብ ላይ ስለዘወተሩ አሽከርካሪዎች ከዚህ ተግባራቸው ተቆጥበው በህጋዊ መንገድ የሚሰሩበት እድል መፈጠር እንዳለበትና እኛም ደግሞ በዚህ አዋጅ ተላልፎ የሚገኙ ሰዎች ላይ አስተማሪ እርምጃ መውሰድ ስራዎችን እየሰራን የምንቀጥልበት ሁኔታዎች ይመቻቻል የሚል ሀሳብ ነው ያለን ህብረተሰቡም ቢሆን ገንዘብ ከፍሎ ከታሪፍ በላይም ተቀብሎ ትርፍም እየተንቀሳቀሰ ስለሆነ ህብረተሰቡ ራሱን ከበሽታው ለማዳንም አዋጅን ተግባራዊ ለማድረግ ራሱን ጠብቆ መኖር አለበት ከዚያ ውጭ ደግሞ መረጃዎች ሲኖርም ለሚቆጣጠር ለጸጥታ መዋቅሩም ቢሆን በእያለን ቦታ ድረስ መረጃ እየሰጡን እየተደጋገፍ ህገወጥ የሆኑ አካላችን እርምጃ መውሰድ የሚገባን ስለሆነ በዚህ በኩል ህብረተሰቡም አሽከርካሪውም የሚተባበርበት ሁኔታ መኖር አለበት የሚል መልእክት ነው ያለኝ። ህብረተሰቡ በእርግጥ ራሱን ያቃል ማለት ይከብዳል። ነገር ግን አስቸኳይ ጊዜ አዋጁ ተከትሎ ብዙ ክፍተቶች አሉ። በህብረተሰቡ ላይ ክፍተት አለ፣ በአሽከርካሪዎች ላይ ክፍተት አለ። ለምሳሌ ከዚህ ጨረቃ 10 ብር ነው የሚከፈለው፣ ግን ኖርማሊቲ ትራንስፖርቱ 5 ብር ነው። አሁን በአስቸኳይ ጊዜ አዋጁ የተነሳ 10 ብር ሆኗል። ነገር ግን የሚከፈለው ለአንድ ሰው 20 ብር ነው። ህዝቦች እንኳን ለመናገር ወይም ደግሞ አጋጣሚ ትራፊኮች ቢያገኛቸው ህዝቡ የራሱን የመደበቅ እንጂ አጋልጠው የመስጠት ታማኝነትና ግልጽነቱ ያን ያህል ነው። ይሁን እንጂ እንዳጠቃላይ ወደ ህብረተሰቡ ማድረግ ሳይሆን አሽከርካሪዎችም እንዲሁም አጋጣሚ ከዚህ ከከተማ ላይ ወይም ደግሞ መጀመሪያ ሲጭኑ እንጂ ከገቡ በኋላ ዱላ ድረስ ይደረሳል። ይህንን አስፈጻሚው አካልም ክፍተት አለ ለማለትም ከበድ ይላል። ትንሽ ትፍም በመጫን ሁኔታ በአሁኑ አኳያ ያለው ያው 12 ሰው ነው የተወሰነው። አጋጣሚ ክፍተት ከተገኘ አሁንም ሙሉ ወንበር ይጫናል፣ ከዛም በላይ ከተገኘ ይጫናል። ግን ሰው ጥበቃ እንጂ የራስን ማወቅና መብትና ግዴታን ማወቅ አይደለም እየተሰራ ያለው ስራ ማለት ነው። በተለይ ከአሽከርካሪዎች ሁኔታ ላይ ማለት ነው። ለምሳሌ ከደንበጫ ተነስተን ወደ ዋል ወይም ደግሞ ወደ ፍኖተ ሰላም ከሆነ ተደውሎ ከሌዚህም ቦታ ማን ያለ እስከ መባል ድረስ ነው ሁኔታው ማለት ነው። ትልቁ ነገር ምንድን ነው? እኛ ራሳችን እንወቅ ነው። እኛ ራሳችን ካወቅ እኛም ራሳችን ትራፊክ ነን፣ እኛም ራሳችን ህግ አስከባሪ ነን፣ እኛም ራሳችን ሁሉን ነገር ማድረግ እንችላለን። አንድ አሽከርካሪ ከባጃጅ ብንነሳ 3 ሰው ነው የሚጭን፣ አንድ ሰው 3 ሰው ሊገዛው አይችልም። ወይም ደግሞ ሚኒባስ ወይም አባሩላ ብንይዝ 12 ሰው ነው የሚጭን፣ 12ቱን ሰው አንድ ሰው ሊያሸንፈው አይችልም። ስለዚህ ችግሩ ማንጋን ያለው ማለት እኛ ራሳችን ትራፊክም ህግ አስከባሪም መሆን የምንችልበት መንገድ አለ። ሁሉም ህብረተሰብ ይሄንን አውቆ እንዲረዳና እንዲገነዘብ ፈልጋለሁ።